6.5 ቢሊዮን ብር ወጪ የተደረገበት የምግብ ማቀነባበሪያ ኢንዱስትሪ ኮምፕሌክስ በሰሜን ሸዋ ዞን አንጎለላ ጠራ ወረዳ እየተገነባ ነው። የፋብሪካው ግንባታ 50% የደረሰ ሲሆን እስከ 2015 ዓ.ም መጨረሻ ተጠናቆ ሙሉ አገልግሎት ይሰጣልም ተብሏል። ኤልያስ ፈጠነ ተጨማሪ አለው። የኢንዱስትሪ መዳረሻ የሆነ የመጣው በአማራ ክልል የሰሜን ሸዋ ዞን ከሀገሪቱ ርዕሰ መዲና አዲስ አበባ ባለው ቅርበትና የተሻለ ሰላም አማካኝነት አሁንም የበርካታ ባለሀብቶች ማረፊያ እየሆነ ይገኛል። ጀር ኃላፊነቱ የተወሰነ የግል ማህበር በዞኑ አንጎላላና ጠራ ወረዳ በ6.5 ቢሊዮን ብር የተቀናጀ ኢንዱስትሪ ፓርክ እየገነባ ይገኛል። የኩባንያው ዋና ስራ አስኪያጅ አቶ ብሩክ ፍቅሬም ኩባንያቸው 11 የተለያዩ ፋብሪካዎችን አቅፎ ወደ ምርት ለመግባት ግንባታ እያከናወነ እንደሚገኝ አስታውቋል። እንደ ሀገርም እንደ ዜጋም በጣም ትልቅ ጉዳት ያለው ነው ስንመለከተው። እኛ ደግሞ እንደ ኤክስፖርተር ለምግብ ዘይት የሚሆኑ የአኩሪ አተርና የሰሊጥ ምርቶችን ኤክስፖርት የምናደርግ ነን። ግን እዚህ ሀገራችን ላይ የሚወጣውን የውጭ ምንዛሬ በማስቀረት ላይ ለምን አናግዝም በሚል በዓለም ላይ እንግዲህ በጣም የታወቀ ኢንስታ ፕሮ የሚባል የአሜሪካን ካምፓኒ ነው ማሽኖችን የገዛ ነው። እጅግ በጣም ዘመናዊ የወቅቱ ቴክኖሎጂ ያረፈባቸው ማሽኖች ናቸው ገዝተን ያስገባ ነው። የተቀናጀ ኢንዱስትሪ ፓርክ ግንባታው ከተጀመረ 10 ወራት ብቻ ጊዜ ቢኖረውም ግንባታው 50% መድረሱም ተነግሯል። የግንባታ ሂደቱ እየተከናወነም ቢሆን የመሰረት ድንጋይ የማስቀመጥ ስራ ተከናውኗል። የኢትዮጵያ ታምርት ፎረም ውይይት አካል ተደርጎ የመሰረት ድንጋዩ ሲቀመጥ የተገኙት የአማራ ብልጽግና ፓርቲ ጽህፈት ቤት ኃላፊው ግርማይ ሽጥላም አካባቢው ከዚህም በላይ አቅም ያለው በመሆኑ የበለጠ መስራት ያስፈልጋል ብለዋል። ኢንቨስትመንት ለሰሜን ሸዋ ለአማራ ክልል ልዩ ትርጉም አለው። በልዩ ትኩረት ግብርናን እያለማን ግብርና ብቻ የመለወጫ መንገዳችን አይደለም። እንድንለወጥ 4-5 ጉዳዮች ተያይዘው መልማት አለባቸው የሚል የመንግስት አቅጣጫ አለ። በመንግስት አቅጣጫ ግብርና ሀብት የምናፈራበት አንዱ የምንለወጥበት መንገድ ነው። ግብርናን ግን በራሱ ብቻ አቁመ ነው አንቆይም። ግብርናን ከኢንዱስትሪ ልማት ጋር ማያያዝ አለብን። በጀር ኃላፊነቱ የተወሰነ የግል ማህበር የሚገነቡት የተለያዩ ፋብሪካዎች እርስ በርስ ተመጋጋቢ ሆነው እንዲሰሩ ይደረጋል ተብሏል። በሰሜን ሸዋ ዞን በርካታ የኢንቨስትመንት አማራጮች ዛሬም እንዳሉ የገለጹት የዞኑ ዋና አስተዳዳሪ ታደሰ ገብረ ጻድቅ በበኩላቸው ለባለ ሀብቶች ምቹ ሁኔታዎችን በመፍጠር የተሳለጠ አገልግሎት እየተሰጠ ስለመሆኑ አስረድተዋል። በአንድ ጊዜ 11 ፋብሪካዎችን በጥምር የያዘ እጅግ በጣም የሚገርምና ግዙፍ ፕሮጀክት ነው። እዚህ ፕሮጀክት ሳይት ላይ ነው እየተገኘን ያለ ነው። ይሄ ፕሮጀክት ተጠናቆ ወደ ስራ ሲገባ ምን አይነት ፋይዳ ለዚህ አካባቢ ሊያመጣ እንደሚችል ለሁላችንም ግልጽ ስለሆነ በድጋሚ እንደነዚህ እንቁ ባለሀብቶች ይህ አካባቢ መቀየር አለበት፣ እውቀታችንንም ገንዘባችንንም አስተሳስረን አካባቢያችን እንዲቀየር ክልሉ እንዲቀየር መስራት አለብን ብለው ድምጻቸውን አጥፍተው የሚሰሩ ባለሀብቶች እንዲበዙልን ምሳሌ የሆኑትን ደጋግመን ማመስገን ተገቢ ስለሆነ አሁንም በድጋሚ እንድታመሰግኑ ይጠይቃል። በዞኑ እየለሙ የሚገኙ ኩባንያዎች በኃይል አቅርቦት እጥረት እየተፈተኑ እንደሚገኙም ተገልጿል። ከዚህ ያለፉና ተሻጋሪ የሆኑ ችግሮች ላይ ያተኮረ ችግር ፈቺ ስራ እየተሰራ ስለመሆኑም አቶ ግርማ ተናግረዋል። ስለዚህ ህዝቡን የሚያደምጥ መንግስት፣ መንግስቱን የሚያደምጥ ህዝብ ከተፈጠረ ሰሜን ሸዋም አማራ ክልልም ለራሱ አይደለም ለዓለም የሚተርፍ ብዙ ሀብት አለው፣ ብዙ ነገር አለ። ስለዚህ ይሄን ነገራችን እንድናወጣ ጥረት ማድረግ አለብን። በፍጥነት አጠናቀው ዜጎቹ የስራ እድል አግኝተው ምርቱ ተጀምሮ በአጭር ጊዜ እንድንመርቀው ፈጣሪ ይርዳን። እኛም እናበረታታቸው። በጣም አመሰግናለሁ። በጀር ኃላፊነቱ የተወሰነ የግል ማህበር እየተገነባ የሚገኘው ይህ ኢንዱስትሪ ፓርክ ተጠናቆ ምርት ማምረት ሲጀምር ከ5000 በላይ ዜጎችን የስራ እድል ተጠቃሚ ያደርጋል ተብሎ ይጠበቃል። ግንባታውም በ2015 ዓ.ም እንደሚጠናቀቅ ተነግሯል።